ሻሎም የተወደዳችሁ ቅዱሳን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የዘላለም ሕይወት ሚኒስትሪ ነው። ወቅታዊ በሆነ ጉዳይ ላይ አንዳንድ መረጃዎችን እንደዚሁም ደግሞ እንደ እግዚአብሔር ቃል ልንመለከታቸው የሚገቡ ነገሮችን ይዤላችሁ ቀርቤ ያለሁኝ። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ዛሬ እንደሰማ ነው የእህታችን አሁን ዘማሪት በድሮ ማንነቷ ደግሞ ድምፃዊት ወይም ደግሞ አርቲስት ዘሪቱ ከበደ ዙሪያ የሚነሱ ነገሮች አሉ። ከሁሉ አስቀድሞ የተሰማኝን ትልቅ ሐሴትና ደስታ ለመግለጽ እወዳለሁኝ። እህታችን እንኳን እግዚአብሔር ረዳሽ፣ ወደ እግዚአብሔር መንግስት እንኳን በሰላም መጣሽ። ይሄ ትልቅ ደስታ ነው። ያንቺ ወደ እግዚአብሔር መንግስት ውስጥ መምጣትና ለሌሎች ጭምር ወንጌልን ለመስበክ መነሳትሽ ትልቅ በረከት ነው እና በዚህ የተሰማኝን ሐሴት እገልጻለሁኝ። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ስራ አላቆመም። ለአይናችን ድንቅ የሆኑ ነገሮችን ለጆሮአችን አስገራሚ የሆኑ ነገሮችን ገና ወደፊት እየሰማን እንቀጥላለን። ጌታ የማዳን ስራውን እየሰራ ነው። ስለዚህ በዚህ እጅግ በጣም ደስ ብሎኛል። ከዛ በመቀጠል ዘሪቱ በለቀቀችው የመዝሙር ስራ ያድናል፣ ኢየሱስ ያድናል በሚለው ስራ ተባርክ ያለሁኝ። ጌታ ኢየሱስ ይባርክሽ፣ ጸጋውን ያብዛልሽ። እህታችን ከዚህ በላይ ጸጋ ይጨምርልሽ። ብዙዎች በአንቺ ምክንያት ወደ እግዚአብሔር መንግስት እንዲመጡ ትዕግስት፣ ማስተዋል፣ በእውነት የሚሸከም ትከሻ እግዚአብሔር እንዲሰጥሽ እጸልያለሁኝ። ክብሩ ሁሉ ለእግዚአብሔር ይሁን እና ይሄ የመዝሙር ስራ የብዙዎችን ልብ ወደ ክርስቶስ እንደሚስብ አምናለሁኝ። በነገራችን ላይ መዝሙር በላሁኝ ጠጣሁኝ ከሚለው ወይም ደግሞ አብላኝ ጠጣኝ ከሚለው ርዕስ የዘለለ ሆኖ በክርስቶስ ኢየሱስ የማዳን ስራ ላይ ጠንካራ የሆነ ግንዛቤ ሊጨምር የሚችል ትውልድን መሳብ የሚችል መሆን እንዳለበት በጣም በጣም አጥብቄ በዚህ ጉዳይ አምናለሁኝ። ስለዚህ የጀመረችበት የዝማሬው ሂደት፣ ግጥሙ፣ ጥሪው፣ ውስጡ ያለው በሳል የሆነ መልእክት እውነትም የተቃውሞ አጀብ ሰብስቦ ሊመጣ የሚችል እንደሆነ በቃ ስሰማው ገና ነው ያወቅኩት። እኔ ገና ስሰማው ነው ያወቅኩት እና እንዲህ አይነት መዝሙሮች ሊበረታቱ ይገባል። ሰዎችን ወደ ወንጌል ወደ ክርስቶስ ኢየሱስ የሚስቡ አእምሮን ሁሉ እንማርካለን አይደለም የሚለው፣ አእምሮን ሊማርኩ የሚችሉ መሆን እንዳለባቸው አምናለሁ። በዚህ ጉዳይ የታሸና የተከሸነ መዝሙር ይዛ ስለመጣች እግዚአብሔርን ስለ እህቴ ስለ ዘማሪት ዘሪቱ እጅግ አድርጌ አመሰግናለሁኝ። ጌታ ስሙ ይባረክ። እንግዲህ እንዲህ አይነት ነገሮች ሲነሱ ደግሞ ስራ ሲሰራ የሚመጣ ራሱን የቻለ ቻሌንጅ ደግሞ አለው። ስለዚህ አሁን እንግዲህ ትከሻ የሚሰፋበት እይታ የሚሻሻልበት የበለጠ ደግሞ ለመስራት ተነሳሽነትን የምንጨምርበት በመንፈስ ቅዱስ ኃይል በማስተዋልና በጥበብ የምንራመድበት ጊዜ እንደሆነ ከማስጠንቀቂያም ጋር የመጣ ሜሴጅ እንደሆነ አምናለሁ። ይህ አሁን እኔ ልናገር የፈለግኩት አንድ አንኳር ነጥብ መልእክት አለው። ርዕሱን ያደረግኩት የዘሪቱ ዘርና ፍሬ የሚል ነው። እንግዲህ ዘሪቱ ዘር ተዘርቶባት መጀመሪያ የእግዚአብሔር ቃል ተዘርቶባት ውስጧ ያደገው የእግዚአብሔር ቃል ነው የለወጣት። ኦኬ፣ የእግዚአብሔር እውነት ነው የለወጣት። ይሄ የለወጣትን የእግዚአብሔርን እውነት ለፍሬ ሲደርስ ጌታን ተቀብላ በቤተ ክርስቲያን አገልግሎት ውስጥ እንግዲህ ጌታን ከተቀበለችበት ጊዜ ጀምሮ ቆይታለች። አሁን ይሄ ቆይታ ደግሞ ወደ ምን ተቀይሯል? ወደ ዘር። እሷ ራሷ የእግዚአብሔርን ቃል ወደ መዝራት መታለች ማለት ነው። የእሷ ላይ የእግዚአብሔር ቃል ተዘርቶ አድጎ ጎምርቶ ወይም ደግሞ አፍርቶ ከዛ በድምጿ እንጉርጉሮና በዜማዋ ስልት ኢየሱስን ይዛ መታለች። የሚከፋው ይክፋው፣ በሰማይ ግን ደስታ ነው። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን።
ወጋው የምቀኛ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። የክርስቶስ መንግስት ሲሰፋ ብዙዎች ወደ እግዚአብሔር ፊታቸውን ሲመልሱ ከማይረባና ከማይጠቅም ነገር ፊታቸውን ወደ ሕያው እግዚአብሔር ሲመልሱ የሚከፋ መንፈስ አለ። የሌላ መንግስት አሰራር አለ። ይሄ ክፉ መንግስት የጥልቁ አሰራር አለ። ስለዚህ ያንን እንቃወማለን። ስለዚህ ዘር ተዘርቶባት አድጎ ፍሬ ሲያፈራ ያ ፍሬ ደግሞ ለሌላ ዓመት የሚደርስ ዘር ይዞ ይመጣል ማለት ነው። ስለዚህ አሁን እሷ መዝራት ጀመረች ማለት ነው። ስትዘራ የዘራችው የመጀመሪያው ዘር ኢየሱስ ያድናል ብላ ስትዘራ ቪዲዮ ውስጥ የገቡት ሰዎች ሁሉም አሜን ብለው አይቀበሉም። አሁን የተቃወሙ ሰዎች አሉ። የተዘራው ዘር የሚያመጣው ሌላ አይነት ደግሞ ነገር አለ። ኢየሱስ በምድር ላይ መጥቶ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ሲናገር ለመግደል እስከ ተማማሉት ድረስ አብረውት እንጀራ ሲበሉ ሲጠጡ የነበሩ ከዛ ደግሞ በአገልግሎቱ ጎባጣቸው የቀናላቸው ለምጻቸው የነጻላቸው ሽባቸው የተተረተረላቸው በክርስቶስ ሞት ላይ ሲያድሙ እንመለከታለን። እና የእግዚአብሔር መንግስት ዘር ሲዘራ እምንጠብቀው በቃ የተሻለ ነገር ብቻ አይደለም፣ ተቃውሞም አለ ማለት ኦኬ። ቻሌንጆች አሉ። የማቴዎስ ወንጌል ምዕራፍ 5 ቁጥር 10 ጀምሮ እስከ 12 ያለውን ቃል ለዚህ ለዛሬው አጭር መልእክቴ በጣም በጣም ወሳኝ ክፍል ነው ብዬ ይዤላችሁ ቀርቤያለሁ። ላንብበው በጌታ በኢየሱስ ስም። እንዲህ ይላል፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስለምን? ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ይላል። ከተማ ውስጥ ሆኖ ስደት አለ፣ አገር ቤት ሆኖ ስደት አለ። በገዛ ምድሩ ላይ ሰው ተቀምጦ ስደተኛ ሊሆን ይችላል፣ መጻተኛ ሊሆን ይችላል። በክርስቶስ ጉዳይ ባደጉበት መንደር ሐዋርያቱ የደረሰባቸውን እናውቃለን። በኢየሩሳሌም አይሁዳውያን ሆነው እዛው የሚያውቃቸው ማህበረሰብ እንዴት እንደሆነ እንደተለወጠ እናውቃለን። ስደት መሸሽ ብቻ የሚመስለው ሰው አለ። አገር ውስጥ ሆኖ ስደት አለ። አገር ውስጥ ሆኖ ከማህበረሰብ ተገልሎ ተለይቶ ስደት አለ። ስለዚህ የሚሰደዱ ብፁዓን ናቸው። ጳውሎስም ሲናገር በክርስቶስ ኢየሱስ እግዚአብሔርን ሊመስሉ የሚወዱ ሁሉ ይሰደዳሉ አለ። ይሄ ስደት ምክንያታዊ ነው፣ በምንዘራው ዘር በኩል የሚመጣ ኦኬ። ሁሉም ሰው ያንን በደስታ ላይቀበል ይችላል። ከዛ ምን ይላል? ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ምንድናችሁ? ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ። ዩ ሹድ ቢ ሃፒ ማይ ሲስተር። እግዚአብሔር ይባርክሽ፣ ደስ ሊልሽ ይገባል። ሃሌሉያ። አፍርቷል ማለት ነው። ባህሩ ሲናወጥ የሆነ ነገር ሊሰራ ነው። አሜን አሜን። ክብር ለእግዚአብሔር ይሁን። ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተ በፊት የነበሩትን ነቢያት እንዲሁ አሳደዋቸዋልና። ዘፈን ትተው ዓለምን ትተው ሌላውን ነገር በሙሉ እርግፍ አድርገው ትተው ሃይማኖተኝነትንና ጽንፈኝነትን ትተው ወደ ክርስቶስ የመጡትን ከዚህም በፊት ከአንቺም በፊት የነበሩትን እንዲሁ አድርገዋቸዋል። ምንም የተለየ ነገር የለም። ሰይጣን በነገራችን ላይ ፋይቲንግ ሲስተሙን አይቀይርም። ደሴም ነው። እግዚአብሔር የሰጠንን ኃይል ተጠቅመን ደግሞ ያንኑ ሲስተም ብሬክ እያደረግን ነው የምናልፈው ማለት ነው። እና በዚህ በተሰራው ዝማሬ ላይ ዶክተር ቤተል ደረጀ የምትባል በጳውሎስ ሆስፒታል እንደውም የማህፀን ካንሰር ሰብ ስፔሻሊስት እንደሆነች ነው የሰማሁት። እና ፈቃደኛ እንዳልሆነችና እንደተቃወመች በጽሁፍ እንደገለጠች ሰምቻለሁኝ። እንዲህ አይነቱን ሰው በቃ ማውጣት ነው። የእግዚአብሔር መንግስት ውስጥም ለመግባት ያልወሰነ ሰው እንኳን ከቪዲዮ ሰው የእግዚአብሔር መንግስት ውስጥም ከመግባት እምቢ ሊል ይችላል፣ እንኳን መንፈሳዊ ነገር ውስጥ። ስለዚህ እምቢ ያለውን ምንድን ነው በጨዋ ደንብ ገለል ማድረግ ነው። ክሊፑ እንደገና ተሰርቶ መውጣት ይችላል። ክብር ለኢየሱስ ይሁን። ሌሎቹንም እንደውም ይሄ ታትሞ ከመውጣቱ ድጋሚ ከመውጣቱ በፊት ሌሎቹንም ሰዎች መጠየቅ አስፈላጊ ነው። መጠየቅ
እኔ አሁን ብዙ ጊዜ ለብቻዬ ቪዲዮዎችን እሰራለሁ ምክንያቱም እርግጠኛ ሳልሆን ሰዎችን ይዤ መውጣት አልፈልግም አሉ ተያይዞ የሚመጡ ነገሮች ስላሉ እነዚህ ሰዎች በርግጠኝነት ዘሪቱ በሰራቻቸው የትላንትና የዘፈን ክሊፖች ላይ ቢሆን አይናቸውን አፍጠው ጥርሳቸውን አግጠው ይመጣሉ እስክስታቸውን ያስነኩት ይመጣል ምንም ችግር የለባቸው ዘፈን ሲሆን ችግር የለበትም ዳንኪራ ሲሆን ችግር የለበትም ኢየሱስ ያድናል ስትለው ግን ችግር አለበት የማያሳፍረው ያሳፍረዋል ነውር የሆነውና በጣም አሳፋሪ የሆነው ነገር ደግሞ ለሱ እንደ ክብር ነው ሰይጣን ነው የዚህ ዓለም ገዢ ነው የሰዎችን አይምሮ እየተጫወተበት ያለው ኦኬ ስለዚህ ወደ እግዚአብሔር መንግስት ሊገባ የሚፈልግ ሰው የእግዚአብሔር ቃል ባለበት ስፍራ ቢኖር አይቆጨውም አይቆረቆረው እና ይሄ በጣም ግልጽ የሆነ በነገራችን ላይ ግልጽ የሆነ የኢየሱስ ተቃውሞ አሁን እዛ ቦታ ላይ ምንም የድርጅት ነገር አልተነሳም ኢየሱስ ያድናል የተባለችው ያንን መቀበል አቅቷታል ስለዚህ እንዲህ አይነቱን እንደሰማሁት ለማውጣት ፈቃደኛ እንደሆነች ያው ከቪዲዮ ክሊፕ ውስጥ በሰጠችው ኢንተርቪው ዘሪቱ ለታውጣ እንደሆነ እንደተስማማች ገልጻለች በጣም በጣም ጥሩ ነገር ነው በቃ እግዚአብሔር ይባረክ የማይፈልገውን ሰው ገለል አድርጎ ደግሞ መቀጠል ነው በርግጠኝነት ግን ነገ ከነጎዲያ እቺ ሴትዮ ሲገባ በደም ስትነካ በጌታ ፍቅር ምን አለ የዛኔ አውጪኝ መንቀረሻ አውጪኝ ባላልኩኝ ምትልበት ጊዜ ሊመጣ ይችላል ማን ያውቃል ጌታን አግኝታ ምን አለ የዛን ጊዜ ይሄንን ባላደረኩ ልትን ትችላለች ስለዚህ ሰው በደረሰበት ይመላለስ ነው የሚለው መጽሐፍ ስለዚህ ልውጣ ያለውን ማስወጣት ነው ልግባ ያለውን ደግሞ አትገባት በርግጠኝነት መግባት ምትፈልጉ ብለሽ ብትጠይቂ ግን በጣም ብዙ ሰው እንደሚመጣ እምነት አለኝ ክብሩ ለእግዚአብሔር ይሁን በርቺ ሰው ዘርቶ ፍሬ መምጣቱ አይቀርም እንክርዳዱን ማንዘራው ብለው ሐዋርያቱ ጌታን ጠየቁት ጠላት ይሄንን አደረገ ነው መልሱ የጌታ በቃ ተኝተው ሳሉ ጠላት ይሄንን አደረገ ጠላት ሁሉ ጊዜ የሚያመጣው ነገር አለ በእግዚአብሔር መንግስት ሥራ ውስጥ እንክርዳድን የመዝራት የማሳደግ አመሳስሎ የማብቀል አሰራር አለው ስለዚህ ተጀምሯል ሃሌሉያ ክብር ለእግዚአብሔር ይሁን ሥራው ውጤት አለው ማለት ነው ብዙ ሰዎች በዚህ የዝማሬ ሥራ በኩል የመዳን መንገድ አላቸው ሰይጣን አይቶታል ማለት ነው ስለዚህ የሚወጣውን ያወጣን የሚገባውን ያስገባን እንቀጥላለን ኢየሱስ ያድናል ጌታ ኢየሱስ ይባርክሽ በርቺ የጠላቶችሽ እንደጅ ሁሉ ውረሽ እግዚአብሔር ከክፉ ሁሉ ይጠብቅሽ ጸጋን ያብዛልሽ በጣም በጣም አበረታታሻለሁኝ የምናልፍበትን መንገድ ነው የምታልፊበት ምንም የተለየ አዲስ ነገር የለም ኢየሱስ ያድናል ሻሎም ብያለሁ መልካም ጊዜ